እንዴት ዋላችሁ? አከሞልተን ነገኝ በራራ በመጀመሪያ ሀብታም መሆን ብቻ በቂ አይደለም ብላችሁ ያመራርነት ሚናችሁን ለመወጣት ግዚያችሁ ገንዘባችሁ በማባከን ሳይሆን በማበልጸግ ለሀገር ሰላም የሰራችሁ የኢትዮጵያ ባለሀብቶች እንኳንም ባለሀብቶ ናችሁ። ባለሀብቶቻችንን በተለየ መንገድ መመልከት እንድናቆምና እንድናከብራችሁ የሰላም አምባሳደር መሆን ማስተባበር ማቅናት ማልማት መምራት እንደምትችሉ ያሳያችሁበት አጋጣሚ ስለሆነ ከብልጽግና ፓርቲ ጋር ጠንካራ አመራር በመስጠት ኢትዮጵያን እንደምታሸጋግሯት ያለኝን ተስፋ ላረጋግጥላችሁ ፈልጋለሁ። እንዲሁም አባገዳዎች፣ የሀገር ሽማግሌዎች፣ የመንግስትም የህዝብም አባት ይሆናችሁና ማህበረሰቡ ወዶና ፈቅዶ አባገዳ ሽማግሌ ብሎ የሰየማችሁ የከበዳችሁ የእድሜ ባለጠጎች እናንተ የሁለት ህዝቦችን ሳይሆን የዚችን ዓለም ሰላም ለማምጣት የምትጸልዩ የምትመክሩ የምትገስጹ ስለሆናችሁ እንኳንም አባገዳዎች እንኳንም ሽማግሌዎች ያላት ሀገር ሆነች ኢትዮጵያ። ሙራን በተለየ መንገድ በዚህ ስራ ላይ ያደረጋችሁ ተስተዋጽኦ ከመሆር የሚተበቅ ነውና ወደፊትም በሐላፊነት ስሜት እንደዚህ ያለ መልካም ስራ በመስራት የማሰብን ብቃት ማሳየት እንድትችሉ በዚህ የሰላም ጉዞ የጀመራችሁትን ስራ በብልጽግና ጉዟችንም እንድትደግሙት ላደረጋችሁት ያመሰግን ወደፊትም ብዙ ከናንተ እንደምንጠብቅ በዚህ አጋጣሚ ልገልጽላችሁ ፈልጋለሁ። ቄሮች፣ ቀሬዎች፣ ፋኖች የሰላም አየር እንዲመጣ ጠቅላይ ሚኒስትሩን ለማማት የምንፈራበት ሀገር ጠቅላይ ሚኒስትሩን በሚዲያ ወጥተን መሳደብ እንድንችል ነጻነት እንዲመጣ የታገላችሁ መስዋዕትነት የከፈላችሁ በቅርቡ እናንተን ለማሰብ በአዲስ አበባ ምልክት እንደምናስቀምጥ ቃል የገባንላችሁ ወጣቶች የታገላችሁት የደማችሁት የደከማችሁት ተጨማሪ ወጣት እንዳይሞት እንጂ ሊማር ይሄደ በዚያው እንዲቀር አይደለምና የሁለቱ ክልል ወጣቶች ተቀራርባችሁ በመነጋገር በሐሳብ ደልና ለሁለቱ ክልል ብቻ ሳይሆን ለመላው ኢትዮጵያ ሰላም እንዲመጣ ላደረጋችሁ ጥረት በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። እንዲሁም ዛሬ የደስታ ቀን ስለሆነ ይህንን ደስታ በውስጤ የሚፈሰውን የደስታ ስሜት ሳላጋራችሁ ማለፍ ስለማልፈልግ እንኳን ኢትዮጵያ በድጋሚ በዓለም መድረክ ላይ አስረኛዋ የሳተላይት ባለቤት ሆነች እንኳን ደስ አላችሁ። ይህንን ጉዳይ በሚመለከት ራሱን አስችዬ ሌላ ጊዜ በዝርዝር የማወራችሁ ቢሆንም የዛሬ 12 ዓመት ለመንግስት አሁንም ኮፒው በእጅ ያለ በሰነድ ሳተላይት እንዲኖረን ፕሮፖዛል አቅርቤ ነበር። በወቅቱ የተሰጠው ምላሽ በጣም አሳዛኝ ነበር። የዛሬ 4 ዓመት ደግሞ የስፔስ ኤጀንሲ እንዲቋቋም ፕሮፖዛል ለመንግስት አቅርቤ የመጀመሪያው የካቢኔ ስብሰባ ይሄንን ፕሮፖዛል ደፋሮች ብሎ ውድቅ አደረገ። የሳይንስ እና ቴክኖሎጂ ሚኒስቴር ያለው ከቻይናው ዛይክ ሰማክት ኩባንያ ጋር ስፔስን በሚመለከት እንዲረዱን እንዲተባበሩን ለመፈራረም እድል አግኝቼ ዛሬ
ሳተላይቷ ወደ ምህዋር ስትላክ በወቅቱ የሶሻል ክላስተር አስተባባሪና አለቃ የነበረው አቶ ደመቀ ዛሬ ቅርሚያውን አንተ ወሰድ ብዬ ወደ እንጦጦላት። በዚህ አጋጣሚ ሶስት ሰዎች ማመስገን እፈልጋለሁ። አቶ ተፈራ ዋሏ የአቅም ግንባታ ሚኒስትር የነበሩ ሐሳብ የማይፈሩ ሐሳብ የሚያደፋፍሩ አቶ አባዱላ ገመዳ ብዙ ነገር የነበሩ አሁን ደግሞ ያው አባዱላ ይሆኑ ያኔ ያበረታቱ በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ከአንድ አመት ተኩል በፊት ለረጅም ጊዜ አለቃ የነበረው እና ይህን ሐሳብ በማካፈለው ሰዓትም በሚገርም ሁኔታ ከጎኔ የነበረው በኋላም በካቢኔ ጸድቆ ይህ ጉዳይ እውን እንዲሆን የረዳኝን የዛሬውን ምክትል ጠቅላይ ሚኒስትር እጅግ አድርጌ ማመስገን እፈልጋለሁ። ብዙዎች ሳተላይት ማምጠቅ ያን ያህል ያስፈነድቃል ወይ ይላሉ። የሚያስፈነድቀው ምን እንደሆነ በኋላ ነግራችኋለሁ። ሁለተኛው ሳተላይቱ ከቻይና ነው የተወነጨፈው የሚሉ ሰዎችም አሉ። ስለ ሳተላይት ብዙ እንደማያውቁ ከንግግራቸው ይገባኛል። ሳተላይት አፍሪካ ውስጥ 10 ሀገራት በአለም ላይ 70 ሀገራት ያላቸው ሲሆን ብዙዎቹ በ3 እና በ4 ሀገራት ብቻ ነው የወነጨፈው። የሳተላይት ባለቤት መሆንና የማስወንጨፊያ አቅም ለየቅል ስለሆነ ወደፊትም ብናመርት ወይ ቻይና ወይ አሜሪካ እየላክን ማስወንጨፍ ወይ ራሻ እየላክን ማስወንጨፍ እንጂ ማስወንጨፊያውና የሳተላይት ባለቤት መሆኛው ጊዜ አንድና ያው አለመሆኑን በዚህ አጋጣሚ ማሳወቅ እፈልጋለሁ። የኦሮሞና የአማራ ጉዳይ ብዙ የተባለለት ነው። ኦሮሞዎችና አማሮች ኢትዮጵያ ውስጥ በርካታ ቁጥር ያለው ታላላቅ ህዝቦች አድርጎ የፈጠራቸው ፈጣሪ በጋራ እንድትበለጽጉ ብትለያዩ ግን የምትደህዩ መሆናችሁን ዛሬ በድጋሚ ልነግራችሁ እፈልጋለሁ። እናንተ ታምናችሁ አገር እንድትጠብቁ አገር እንድታቀኑ ኦሮሞ በአፍሪካ አንደኛው ቁጥር ብሔር ነው። በኢትዮጵያ ብቻ ሳይሆን በአፍሪካ የኦሮሞን ያክል ቁጥር ያለው ብሔር የለም። ለአፍሪካ በዚያ ልክ ለአፍሪካ ኃላፊነት መውሰድ አለበት ማለት ነው። አማራ ከኦሮሞ ቀጥሎ በጣም ትልቁ ህዝብ ነው። እነዚህ ሁለት ህዝቦች በተናጠል በቁጥራቸው ከፍ ያሉ ቢሆንም በቁጥር ከፍ ማለት በቁጥር ያነሱትም ማቀጨጭ ማሳነስ ማለት አይደለም፣ ማክበር መውደድ ማቀፍ ማለት እንጂ። እነዚህ ሁለት ህዝቦች አሪያ ሆነው በቅርቡ በደቡብ የሚገኙ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ በምስራቅ የሚገኙ በሰሜን የሚገኙ ሌሎች ወንድሞቻችንና እህቶቻችን ጋር በመደመር አዳዲስ የውይይት ጉባኤ፣ የምክክር ጉባኤ፣ የሐሳብ እና የነጻነት ጉባኤ እንደምትፈጥሩ ይህ ዛሬው መድረክ ለሌሎች እርሾና መሰረት የሚሆን እንጂ የመጨረሻው እንዳልሆነም ተገንዘባችሁ ዋናው ስራ ከዚህ በኋላ ያለው መሆኑን እንድትገነዘቡ አደራ ማለት ትፈልጋለሁ። በኦሮሞና አማራ ብቻ ሳይሆን በኢትዮጵያ ውስጥ ልዩነቶች በቋንቋ፣ በጾታ፣ በእድሜ፣ በእውቀት፣ በተለያየ መንገድ ልዩነቶች አሉ። እነዚህ ልዩነቶች ጸጋዎች ናቸው። ወጥ ነገር አያምርም። ጨለማ ባይኖር ጧትም ከሰዓትም ማምሻውንም እኩለ ሌሊትም ፀሐይ ቢሆን አይመችም። ጨለማ የሚያስፈራ እንኳን ቢሆን ግን ያስፈልጋል። ወጥ የሆነ ነገር ሳይሆን የሚያስፈልገው ዳይቨርሲፋይ የሆነ ነገር ነው። በኢኮኖሚ እንኳን ነዳጅ ላይ ብቻ የተመሰረተ ሀብት
ቱሪዝም ላይ ብቻ የተመሰረተ ሀብት ወይም ወደብ ላይ ብቻ የተመሰረተ ሀብት አያዋጣም። ሀብታችሁን የሀብታችሁን ምንጭ ዳይቨርሲፋይ አድርጉት ይላሉ የኢኮኖሚ አዋቂዎች። ህዝቦች በተለያየ ቋንቋና ባህል ትውፊትና ማንነት እና ቫሊዩስ ሲመሰረቱ አንዱ ከሌላው ለመማር እድል ያገኛል። እኛ በእንበት ኒያው ለማለት ምንሰቃይበት ዓለም ውስጥ አማሮች ደፈር ብላችሁ አከሞልቴ ማለት መጀመር አለባችሁ። የሚያቀራርበው መተዋወቅ ነው። የሚያቀራርበው አብሮ መብላት ነው። የሚያቀራርበው ሆድ ለሆድ ልብ ለልብ መተዋወቅ ነው። ሳንተዋወቅ እንጠላላለን። ስንቀራረብ ደግሞ ሁሌም እንደምታዩት እናለቅሳለን። ስንገናኝ የሚያጋጨን ነገር እንብዛም ስላልሆነ አብሮ ለመኖር አራት መሰረታዊ ነገሮች ያስፈልጉናል። አንደኛው የአብሮ መኖርን ጥቅም መገንዘብ። ሰላምን በሚመለከት በርካታ ሰዎች ተናግረዋል። ለዚያ ጊዜ አላባክንም። አብሮ መኖር ያንደኛውን ስሜት፣ ያንደኛውን ቁስል፣ ያንደኛውን ፍላጎት መገንዘብ ይፈልጋል። ቤታችን ውስጥ እንኳን ትዳር መስርተን ስንኖር ባል የሚስቱን ሚስት የባሏን ስሜት ማዳመጥ ካልቻለች አንድ ሳምንት ወጥ በሆነ መንገድ ሰላም ማረጋገጥ አይቻልም። ሰላም መቻቻል ይፈልጋል። መቻቻልና ሰላም ደግሞ ለአብሮነት መሰረት ናቸው። አብሮ ለመኖር ሰላም ወሳኝ መሆኑን መገንዘብ ያስፈልጋል። ሁለተኛው የሌላውን እሴት ማወቅ። የሌላውን እሴት፣ የሌላውን ባህል፣ የሌላውን ቋንቋ ማወቅ ነው። ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ የሌላውን ማወቅ አስፈላጊ አይደለም ብለው የሚያስቡ ብዙ ሰዎች ይደመጣሉ። እነዚህ ሰዎች ግን ልብሳቸውን አውልቀው ራቁታቸውን ሲሄዱ አይታዩም። ከእናንተ መካከል እዚህ ካላችሁ በሺ የምትቆጠሩ ሰዎች ወይ ጫማው፣ ወይ ካልሲው፣ ወይ ሸሚዙ፣ ወይ ከረባቱ ከቻይና ያልመጣ የለም። ለምን የሰው ትለብሳላችሁ? ከእናንተ መካከል የያዛችሁት ስልክ ምናልባት 95% ከተለያየ ሀገር የመጣ ነው። ለምን ትጠቀማላችሁ? የሰው ማያስፈልግ ከሆነ ኢትዮጵያ አምፖል አልሰራች፣ ስፒከር አልሰራች። እዚህ አዳራሽ ውስጥ እንኳን የምታዩት አብዛኛው ነገር የኛ አይደለም፣ ግን እንጠቀምበታለን። አብሮ መኖር የሚያስፈልገው አንዱ ጋር ያለውን ጠቃሚ ነገር ሌላ ጋር ካለው አዋዶ እና ደምሮ ኑሮን የኑሮ ዘይን ማዘመንና ማሻሻል ስለሚቻል፣ አያስፈልገኝም የሚባል ነገር እንብዛም ጠቃሚ ስላልሆነ፣ ይህንን በሰለጠነ ዓለም በ21ኛው ክፍለ ዘመን የሚያራምዱ ሰዎች ደጋግሞ ማሰብ ይኖርባቸዋል። ሶስተኛው አብሮ መኖር ሳይጠፋፉ መኖር ይቻላል ወይስ አይቻልም የሚለው ማሰብ። በቅርቡ በዩኒቲ ፓርክ አንድ አዲስ ትምህርት ተማርን ስንሰራ፣ ያው እንደምታውቁት ባህር ዛፍ ውሃ ይጠጣል፣ አካባቢ ያለውን ተክል ይጎዳል ሲባል ነበር የማቀው የምሰማው። እና አንድ ሁለት ባህር ዛፍ ቆርጠን ሌሎቹን ዛፎች አልነካናቸውም ነበር። ባህር ዛፉ ከተቆረጠ በኋላ በስድስት ወር ጊዜ ውስጥ ሌሎቹ ዛፎች ደረቁ። እውነተኛ ታሪክ ነግራችሁ። እና በዘርፉ ያሉ ምሁራን ስናነጋግር ዛፎች ተደጋግፈው ይኖራሉ። አንዱ ካጠገባቸው ሲጠፋ አንደኛው ሰርቫይቭ ማድረግ ይቸገራል። እንኳን ሰው እንኳን አማራና ኦሮሞ ዛፎች በትብብር የሚኖሩበት ዓለም ስለሆነ በትብብር እና በፍቅር አብሮ መኖርን መውደድ መለማመድ ያስፈልጋል። ኦሮሞና አማራ በባህላቸው ችግር አይፈጠርም ብለው የሚያምኑ ህዝቦች አይደሉም። ሰላም ለማምጣት የሰላም መፍቻ ቁልፍ አዘጋጁ እንጂ በፍጹም ችግር የሚባል አጋጥሞን አያውቅም፣ ወደፊትም አያጋጥመንም አይሉ። በመጀመሪያው ሀሳብ ላይ አንድ የዘነጋሁት ነገር እነዚህ ህዝቦች ለዚህ ሁሉ ሺህ ዓመታት እንዴት አብረው መኖር ብቻ ሳይሆን መባዛት መብዛት ቻሉ። አብሮ መኖር
ያበዛቸውና ያባዛቸው ከሆነ ወደፊት በተሻለ መንገድ መኖር የሚያስችል ልምምድና ቅሬት አላቸው ማለት ነው። እስካሁን ከኖሩ ወደፊት የማያኖር አይደለም። ችግርን በሚመለከት ግን በኦሮምኛም በአማርኛም ብዙ ገላጭ አባባሎች አሉ። ጉልቻና ጉልቻ ይጋጫል ይላሉ እናቶች። ጉልቻና ጉልቻ ስለሚጋጭ ሶስት ጉልቻ አስቀምጠው መጋገር ግን አይተውም። እንዳይጋጩ ቦታ ቦታቸውን ያስይዛሉ እንጂ እግር ከእግር ስለሚጋጭ ይሄ ቀኝ እግሬ ግራ እየገጨ አስቸክሮኛል ብሎ ግራ እግሩን ቆርጦ ጥሮ በአንድ እግሩ መሄድ ሰው የለም። ግን በአባባል ግራ እግርና ቀኝ እግር እንኳን ይጋጫል ይባላል። አብረን ስንኖር የሚያጋጭ የሚያጣላ የሚያቃቅር ነገር ይኖራል። እንኳን ህዝብና ህዝብ ብቻችሁን አንድ ሳምንት ከህሊናችሁ ከሐሳባችሁ ሳትጋጩ አትኖሩ። በስፋት ስታስቡ ከራሳችሁ ሐሳብ ጋር የምትቃረኑባቸው በጣም በርካታ ጊዜያቶች ይኖራሉ። በቅራኔ ሁሉ ውስጥ ግን መገዳደል ተገቢ አይደለም። በቅራኔ ሁሉ ውስጥ ደም መፋሰስ ተገቢ አይደለም። በተለይ ዩኒቨርሲቲ ከሄድን በኋላ ጩቤ ምንማዘዝ ሰዎች ጩቤ ለማማዘዝ ሀገር ማቋረጥ የባስ መክፈል አስፈላጊ አይመስለኝም። እዛው ሰፈር ውስጥ መዋጋት ስለሚቻል ሰው ዩኒቨርሲቲ የሚሄደው በጩቤ መዋጋት ጎጂ መሆኑን ለማስተማር፣ ለማሰብ፣ ለመጻፍ እንጂ እዛ ከሄደ በኋላ 12 ዓመት የለፋበትን ቤተሰቡ የደከመበትን ነገር ከንቱ ለማድረግ አይደለም። ነገር ግን ዩኒቨርሲቲ አካባቢ ሁላችሁም ትገነዘቡ የሚያስፈልገው ተማሪዎች ብቻ ሳይሆኑ ከተማሪዎች ውጪ ያንን ወጣት ያንን ስብስብ ባልተገባ መንገድ አጋጭቶ ከግጭት ማትረፍ የሚፈልጉ በርካታ ኃይሎች አሉ። ለነሱ የወጣት ወቀሳው እንቢ ማለት አለመቻሉ እንጂ ቀስቃሽ ኃይል የለም ማለት አይደለም። ከእንግዲህ በኋላ የኢፌዴሪ መንግስት በሁሉም ዩኒቨርሲቲዎች ጠንካራ ጥበቃ ማድረግ የጀመረ ሲሆን መረጃ ባገኘ ቁጥር ህጋዊ የሆኑ ማስተካከያዎችን ይወስዳል። መንግስት በትግስት የቆየባቸውን ጊዜዎች ደካማ እንደሆነ ያሰብን ካለን በጣም ቀላሉ ነገር ደካማ ሆኖ ዴሞክራሲን መገንባት እንጂ አምባገነን ሆኖ ብዙዎችን መጨረስ ቢያንስ ለኛ ለኢትዮጵያውያን ብዙ ልምምድ ያስፈልገው ታሪክ ሰምተናል። ስናርግ ጻነን አይተናል። ስራ ከያዝን በኋላ አይተናል። ሲገረፍ ሲገደል ያያየን እየሰማን ያደግን ሰዎች ስለሆን እሱ ቀላሉ የሌላ ሀገር ልምምድ የሌላ ሀገር ብድር የማይፈልግ ጉዳይ ግን ምሻለን ጨክነንም ቢሆን ወደ ዴሞክራሲ የምናደርገውን ጉዞ ማሳካት ነው። ያን ካላደረግንና የከፋ እርምጃ መውሰድ ከጀመር ደም ከተቃባን መመለሻ የለውም። የቦረና አገር ሽማግሌዎች ከዚህ ቀደም ሳነጋግራቸው ከነገሩኝ ጠቃሚ ነገር ቦረና ውስጥ በጣም ብዙ የሚጠቅሙ ነገሮች አሉ። የአማራ ምሁራን እዛ ሄዳችሁ እንድትመራመሩ እኔ አበረታታችኋለሁ። አንደኛው ቦረና እንደሌላው የኦሮሚያ አካባቢ ደናደርክ አይልም። ነገኝ በዳዳ ይላል። በዳዳ ማለት ብልጽግና ማለት ነው። የፓርቲያችን ስም የወጣው ከቦረና ነው ማለት ነው። ራሱ ሰላም የሚበለጽግ ነገር እንደሆነ ቦረና ያምናል። ሰላም ነህ ሰላም አይደለህም ብቻ ሳይሆን ሰላም በስቶልሃል ወይ በልጽጎብሃል ወይ እንደማለት ነው። ይህሳቤ በጣም ጥልቅ መልእክት ቦስቷል። ይህን ጉዳይ በቀደመው ንግግሬ ውስጥ ያመጣሁበት ምክንያት ኢትዮጵያ ውስጥ በሰላማዊ መንገድ አንድ ተርም ሁለት ተርም እያገለገልን አመሰግናለሁ ብለን መለያየትን መጀመር አለብን። ያ እንዲሆን ከፈለጋችሁ ደም መቃባት የለብን። ብዙ የአፍሪካ መሪዎች በሰላማዊ መንገድ ለወጣት
አመራሮች መልቀቅ ይፈልጋሉ። ግን ችግራቸው ደም ተቃብቷል። ኬንያ ድረስ ተከትለው ገለዋል። ጅቡቲ ድረስ ተከትለው ገለዋል። ብዙ ሀገር ሄደው አጥፍተዋል። ከወረርኩ ምይደርስብኛል ስለሚሉ አንዴ ደም ከነካኩ በኋላ እዚያው እንደተጠበቁ መኖር ይፈልጋሉ። እኔ ደግሞ በሰላም በተርም ማስረከብን ኢትዮጵያ ውስጥ መጀመር ፈልጋለሁ። በሰላም ማለት እንደባለፈው በቄሮና በፋኖ ግፊት ማለት አይደለም። በመርጫ ያን ዲሆን ካስፈለገ ደም መቃባት የለብንም። ደም ካለማመዳችሁኝ እንደከዚህ ቀደሙ እኔ መዛው ነው የሚሆነውና ለራሳችሁ ስትሉ ደም ከመቃባት ተባባሪ ሆኖ ልክ እንደ አብታሞቹ እንደ ሞራን እዚህ እንዳላችሁ ወጣቶች እንደዚሁም ያማራና የኦሮሚያ የተፈካካሪ ፓርቲዎችም በዚህ ጉዳይ ከፍተኛ ተሳትፎ አድርገዋል። እነሱንም ማመስገን እፈልጋለሁ። ደም ሳንቀባ ዴሞክራሲ የምንገነባባት ኢትዮጵያ እንድትሆን ልባችን የሰፋ ትከሻችን የሰፋ አርቀን የምናስብና የምናስተውል ብንሆን መልካም ነው። በመጨረሻ እስከዛሬ ያላካፈልኳችሁን ዛሬ አንድ ከህይወት ልምድ ላጋራችሁን ፈልገው ሐሳብ አለ። የሳተላይት ጉዳይ እዚህ ጋር መልሶ ይመጣል። በርካታ ወጣቶች እዚህ ስላላችሁ ነው ይሄን ጉዳይ ማነሳው። በፎርማል ንግግር የማይመች ቢሆንም ግን ልምዱን ባካፈላችሁ ስለሚጠቅማችሁ ነው። ብዙ ጊዜ ከበሻሻ መምጣቴንና እኛ አካባቢ ብዙ ሰዎች ደሃ መሆናቸውን ነግሬያችሁ ነበር። እኛ አካባቢ ነው ያልኩት። አንዳንድ ሰዎች ጠይቁኝ እናትና አባቴ ደሃ መሆናቸውን ተናግረዋል። ነገር ግን አንድም ቀን በደህነት ኖር ያላቀ እናቴ መኪና የላትም እኔ አንድም ቀን በግሬ ሄጄ አላቀ። አልሰማችሁኝ? እኛ ቤት የደብረ ብርሃን ብርድ ልብስ ብቻ ነው ከሰሌ ላይ የሚለበሰው። እኔ ግን አንድም ቀን ከታች አንሶላ ከላይ አንሶላ እና አልጋ ልብስ ሳላደርግ ተኝቼ አላውቅም። ስለዚህ እንዳትሸወዱ ከበሻሻ የመጣው የደሃ ቤተሰብ ልጅ እያላችሁ። ነገር ግን ይህ እንዴት ነው የሆነው ያላችሁ እንደሆነ ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። በር ከፍትና ራሴ ከከከከከ አድርጌ ያስነሳለሁ ቁልፍ። እስከ ሱቅ ድረስ ድምጽ እያወጣው ውያልኩ እየነዳው ይላል። ሱቅ ቤትም ዘው ብዬ አልገባ። ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ እና የነዳው ድምጼን እያሰማው እየሮጥኩ ነው የምሄደው። መሀል መሀል ላይ ደግሞ ማርሽ የቀየርኩ አን እያልኩ ማለት ነው። እና እናቴ ቤት ስደርስ ፈጥኜ ስለመጣው ትመርቀኛለች። ሮጬ ሄጃለሁ። ከፊዚካልም አንጻር ከኢማጂነሪ ፓወርም አንጻር አሁን የገባኝ ማለት ነው። ማታ ማታ ደግሞ ስንተኛ መጀመሪያ ሰሌን አለ፣ ቀጥሎ የደብረ ብርሃን ብርድ ልብስ አለ። እኔ ብርድ ልብሱን የመጀመሪያ አንሶላ ብዬ አነጥፈዋለሁ። ቀጥዬ እሱን አነሳና ሁለተኛ አንሶላ ብዬ አነጥፈዋለሁ። እሱን አነሳና ብርድ ልብስ አደርገዋለሁ። መልሼ አልጋ ልብስ አደርግና በደንብ እጥፍ አድርጌ ከፍተዋለሁ። ሰዎች ሰሌን ላይ የተኛው ይመስላቸዋል። እኔ ግን ምን የመሰለ አልጋ ላይ ከታች አንሶላ ከላይ አንሶላ ወጣቶች አሁን ባላችሁበት ሁኔታ አትያዙ። የማሰቢያ አቅማችሁን ካላችሁበት ሁኔታ ካሻገራችሁ ኢማጂን ሰው ከበሻሻ በሻሻ ሲባል ሄዳችሁ ካላያችሁ አይገባችሁ። እንዲሁ ስታዩት ደህነቱ ያስታውቃል። እንኳን ኖራችሁበት ሰው ከሷ ወጥቶ ያለመውን ያሰበውን ማሳካት ከቻለ ከተያዛችሁበት ጉዳይ ወጣ ብላችሁ ማሰብ ከቻላችሁ መሆን ይችላል። የሳተላይቱ እንደዚህ ነው።
መሪዎች በተቀያየሩ ቁጥር በቀላሉ ለመቀበል ቢቸገሩ እኔ ተስፋ አልቆረጥኩ እገፋ ነበር። ለእናንተ ሳተላይት ነው የመጣከላችሁ። ለኔ ግን ልክ እንደ ብርድ ልብሷ ልክ እንደ ድሮ መኪና በማይታሰብ ጊዜ ታሰበ ነገር ተሳክቶ ማየት ስለሆነ ደስታዬ ድርብ ነው ማለት ነው። እና ኢትዮጵያ ትበለጽጋለች እንዳትጠራጠሩ። ይሄ የኢትዮጵያ ሲዝን ነው፣ የኢትዮጵያ ጊዜ ነው። የኢትዮጵያ ሲዝን ለመሆኑ ጠዋት አብይ ይሸለማል፣ ከሰዓት ፕሬዝዳንቱ ይሸለማሉ፣ ዛሬ ደግሞ የዓለም ምርጥ ፋይናንስ ሚኒስተር ተብሎ አህመድ ሼዴ ተሸልሟል። እና በቃ ነገር ሲዞር እንደዚህ ነው። ሲዝን ሲመጣ ሁሉም የተረሳ ይታወሳል። እናንተ በጋ ላይ ሆናችሁ ዝናብ እንደሚለምን ሰው አይደላችሁ። ነሐሴ አጋማሽ ላይ ዝናብ እንደሚጠብቅ ሰዎች ናችሁ። አሁን ጊዜው የኢትዮጵያና የኢትዮጵያውያን ይህ ስለሆነ አብይ ቢኖርም ባይኖርም ኢትዮጵያ ትበለጽጋለች፣ የተጀመረው ነገር ይቀጥላል። ይህ ማለት ግን የሚያላዝኑ ውሾች አይኖሩም ማለት አይደለም። ብልጽግናን ማቆም ግን አይችሉም። ለምሳሌ በሰሞኑ በሆም ግሮን ኢኮኖሚክ ሪፎርም አጀንዳችን 10 ቢሊዮን ዶላር ተጨማሪ ሀብት እናመጣለን ብለን ነበር ለኢትዮጵያ። ይሄ ማለት ኢትዮጵያ አሁን አጠቃላይ 86 ገደማ ቢሊየን ጂዲፒ አላት። 10 ከውጭ ከመጣ 1/5ቱን ከውስጥ ካመነጨን በሁለት ሶስት አመት ውስጥ 100 ቢሊየን ገባን ማለት ነው። 100 ቢሊየን ገባን ማለት ከአፍሪካ ከአንድ እስከ አምስት ያለው ፕሮስፐረስ አፍሪካ ካንድ እስከ 5 የተሻለ ጠንካራ ኢኮኖሚ ካላቸው ሀገራት አንዱ ያለው ተሳካ ማለት ነው። IMF ለኛ እየወሰነ ያለው ሀብት 700% እድገት አለው እስካሁን ከነበረው 700%። አንዳንዶች አሁንም ድሮም ብድር ነበረብን አሁንም ብድር ይጨመራችሁብን ነው ቢሉ ሰዎች አሉ። ከIMF እና ከወርልድ ባንክ መበደር ከእናት እንደመበደር ነው። እሱ ብድር አይደለም። ምክንያቱም 1 ቢሊዮን ብር ከሰጡን በኋላ በ20 አመት በ30 አመት ወለዱም 2-3-4% እያረጋችሁ ክፈሉት ማለት ነው። ኢትዮጵያን የጎዳት ከነዚህ ተቋማት ሳትበደር ከኩባንያዎች ካንዳንድ ሀገራት ትበደርና ለምሳሌ ለባቡር ትበደርና ባቡር ተሰቶ ሳይልቅ ክፍያ አምጣ ትባላለች። አንድ ሀብታም ከባንክ ተበድሮ ስራውን ሰርቶ ለማትረፍ የሚያበቃ ጊዜ ካገኘ እና የመስራት ፍላጎት ካለው ትርፋማ መሆኑ አይጠራጠርም። ችግሩ ዛሬ 100 ብር አበድሮ ነገ 150 ብር አምጣ ካለ እሱ ብድር ሳይሆን አራጣ ይባላል በአማርኛ። እና እስካሁን በነበረው ሁኔታ ወርልድ ባንክ እኛን የሚከሰው ከኛ ትበደራላችሁ ለአራጣ በዳሪዎች ትከፍታላችሁ ገንዘቡን የኛን ብድር ልማት ላይ አታውሉትም የሚል ክስ ነበር። አሁን በጀመርነው የኢኮኖሚ ማሻሻያ ፕሮግራም የምናገኘውን ሀብት ልክ እንደ ሰላም ተባብረን ጥረን ግረን ከሰራን የኢትዮጵያ ብልጽግና በማያወላዳ መንገድ በዚያ መድረክ ውስጥ የኢትዮጵያ ብልጽግና ሚፈነጥቅበትን የመጀመሪያውን ብርሃን አሳያቸዋለሁ። ዛሬ ቢጀምረው ስለማልጨርሰው ቅድም ዮናስ እንዳለው ደህነትን ረብሽን ብጥብጥን የሚናገሩ ሰዎች አሉ። በዚህ በኩል ደግሞ ተቃራኒዎች አሉ። ሁለታችሁንም አልሰማም። ኢትዮጵያ ትበለጽጋለች። አመሰግናለሁ።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።